በስመ አብ በወልድ በመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ምሕረትና ቸርነት የበዛላችሁ የምንወዳችሁ ምእመናኖቻችን፣ አሁን የምንገኘው በስድስተኛው ሳምንት ዘገብርሄር በሚባለው ሳምንት ላይ እንገኛለን። ጾም ተጋድሎ ነው። ጾም መስዋዕትነት ነው። በየቤታችን ሁላችንም በትጋት እየጾምን እንደሆነ ተስፋ እናደርጋለን። ዛሬ ደግሞ ዘገብርሄር ይባላል ሳምንቱ። ዘገብርሄር ይሄ ስድስተኛ ሳምንትን አስመልክቶ የሚነበበው የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ያለውን እናነብና እናስተነትናለን። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እንግዲህ ወደ ሌላ አገር ሊሄድ ባሮቹን ጠርቶ ያለውን ንብረት እንደሰጣቸው ሰው ይሆናል። ለእያንዳንዱ እንደ ችሎታው ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱ ደግሞ 1 መክሊት ሰጠና ወዲያውኑ ወደ ሌላ አገር ሄደ። 5 መክሊት የተቀበለው ሄዶ ነገደበትና ሌላ 5 መክሊት አተረፈ። እንዲሁም 2 መክሊት የተቀበለው ሌላ 2 አተረፈ። 1 የተቀበለው ግን ሄደና ምድርን ቆፍሮ የጌታውን ገንዘብ ቀበረ። ከብዙ ጊዜ በኋላ የነዚያ ባሪያዎች ጌታ መጥቶ ከነርሱ ጋር መተሳሰብ ጀመረ። 5 መክሊት የተቀበለው ቀረበና ሌላ 5 መክሊት አምጥቶ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፉ አለ። ጌታውም መልካም፣ አንተ መልካምና ታማኝ አገልጋይ፣ በጥቂቱ ታምነሃልና በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ አለው። ባለ 2 መክሊት ቀርቦ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፉኝ አለ። ጌታውም መልካም፣ አንተ መልካምና ታማኝ አገልጋይ፣ በጥቂቱ ታምነሃል፣ በብዙ እሾመሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊት የተቀበለውም ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንህበትም የምትሰበስብ ጨካኝ ሰው እንደሆንሁ አውቃለሁ፣ ስለፈራሁ ሄጄ መክሊትህን በምድር ቀበርሁት፣ እነሆ የራስህ ይኸውልህ አለ። ጌታውም እንዲህ ሲል መለሰለት፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንደማጭድ ካልበተንሁበት እንደምሰበስብ ታውቃለህን? ስለዚህ ገንዘቤ ለገንዘብ ለዋጮች መስጠት ነበረብህ፣ እኔም በመጣሁ ጊዜ ያለኝ ከነወለዱ እወስድ ነበር። በሉ እንግዲህ መክሊቱ ውሰዱበትና 10 መክሊት ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለታልም፣ የሌለው ግን ያው ያለው እንኳን ይወሰድበታል። የማይረባውን ባሪያ በውጭ ወዳለው ጨለማ ጣሉት፣ በዚያ ለቅሶና ጥርስ ማፏጨት ይሆናል። የክርስቶስ ቃል ነው። ዛሬ ደግሞ ክርስቶስ ለእኔና ለእናንተ በዛሬው ሰንበት ዘገብርሄር በሚባለው ሰንበት ሊያስተምረን የወደደው ነገር ምንድን ነው ብለን ብንጠይቅ፣ ማን ነው ታማኝ አገልጋይ? ማን ነው በጎ አገልጋይ? ማን ነው ቅን አገልጋይ? መዝሙረኛው ዳዊት በመዝሙር 39 ቁጥር 8 እስከ 9 አቤቱ አሁንስ ማንን እጠብቃለሁ? ተስፋዬ ባንተ ነው፣ ከመተላለፌ ሁሉ አድነኝ፣ የሞኞች መሳለቂያ አታድርገኝ። ቅድም እንደሰማነው ሞኝ የተባለው በመጨረሻ 1 መክሊት ተሰጥቶት የቀበረው ነው። ዘገብርሄር ምን ማለት ነው? ዘገብርሄር ማለት አንተ ቸር አገልጋይ፣ አንተ ታማኝ አገልጋይ፣ አንተ ደግ አገልጋይ ማለት ነው። ክርስቲያኖች
ታሪያ በዛሬው ሰንበት ማን ነው ታማኝ? የትኛው አገልጋይ ነው ታማኝ አገልጋይ? ማን ነው ደግ? ማን ነው እውነተኛ ቸር አገልጋይ? አሁን ካነበብነው መልስ ክርስቶስ ሰጥቶናል። በቅዱስ ቃሉ መልስ አለ። ከዛሬ ሰንበት ጀምሮ ምን ይባላል? ስለ መልካም፣ ስለ ታማኝ፣ ስለ ደግ አገልጋይ ይዘመራል። ስለ ደግ አገልጋይ ይሰበካል። ስለ ታማኝ አገልጋይ ይነገራል። ሳምንቱ ታማኝ እኔ ልሆን እችል ይሆን? ማን ነው ታማኝ? በተሰጠኝ መክሊት ምን አትርፌያለሁ? እውነተኛ ታማኝ አገልጋይ ነኝን? የሁላችንም ከሕፃን እስከ ሽማግሌ ሁላችን ይህ ካህን የለ፣ ጳጳስ የለ፣ ይህ ዘማሪ የለ፣ ሁሉም የሚያጠቃልል ጥያቄ ዛሬ ቀርቦልናል። ማን ነው ደግ አገልጋይ? መክሊት ምንድን ነው? በተሰጠን መክሊት አትርፈናል ወይስ ቀብረ ነው ይሆን? ታሪኩ ይህ ነው። ከታሪኩ እንደምንረዳው የአገልጋዩ ጌታ ወደ ሩቅ ቦታ ለመሄድ ተሰናድቷል። አገልጋዮቹን አስጠራቸው። የአገልጋዩ ጌታ ምን አለው ማለት ነው? ሀብት አለው። እዚህ በማቴዎስ ወንጌል ላይ የተነበበው ላይ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጥቶ ሄደ። ግን ምን አድርጉበት እንዳለው በሉቃስ ወንጌል ምዕራፍ 19 ቁጥር 11 ላይ ምን ይላል? ተመሳሳይ ነው። በሉቃስ ወንጌል ምዕራፍ 19 ቁጥር 11 እስክመጣ ድረስ ነግዱ አላቸው ነው። አሁን የተሰጣቸው መክሊት ወይም በሉቃስ ወንጌል መክሊት የሚለው ምናን ብሎ ይተረጉመዋል። ምናን ወይም መክሊት ገንዘብ ብለን እንወሰደው፣ ወይም አንድ ወርቅ ብለን እንወሰደው። አምስት መክሊት የተሰጠው አምስት አተረፈ። ሁለት መክሊት የተሰጠው ሁለት አተረፈ። አንድ መክሊት የተሰጠው ግን ሄደና ምድር ቆፍሮ ቀበረው። የአገልጋዮቹ ጌታ መጣ፣ መተሳሰብ ጀመረ። አምስት መክሊት የተሰጠው አምስት በማትረፉ፣ ሁለት መክሊት የተሰጠው ሁለት በማትረፉ እነሱን ምን አደረጋቸው? አመሰገናቸው። አንድ መክሊት የተሰጠውን ግን አገልጋይ በመጨረሻ እሳት ወዳለበት ቦታ እንዲህ ታዘዘ። ይህ አገልጋይ በመጀመሪያ የአገልጋዮቹ ጌታ ምን አይነት ሰው ነው ብለን ብንጠይቅ ብንመረምር ካነበብነው የሆነ ደግ ሰው ነው። ካለው የሚያካፍል ሰው ነው። ካለው መስጠትን የሚወድ ሰው ነው። የሆነ የሚስገበገብ ሰው አይደለም። ይሄ ገንዘብን እንቅ አድርጎ የሚይዝ አይነት ሰው አይደለም። ሌሎቹም ያትርፉ፣ ሌሎቹም ይሳካላቸው፣ ሌሎቹም እንደኔ ይደጉ የሚል እውነተኛ ቅን ሰው ነው። ይህ ደግሞ ማን ነው ብለን ብንጠይቅ እግዚአብሔር ነው። እግዚአብሔር ያ የአገልጋዮቹ ጌታ የተባለው አምላክ ነው። መስጠትን ይወዳል። መለገስን ይወዳል። በቀራንዮ አደባባይ ከምንም በላይ እውነተኛ መክሊቱ፣ እውነተኛ ሕይወቱ አሳልፎ የሰጠ ያ አምላክ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህ ጌታ ምን አደረገ? ሰጣቸው እንዲያተርፉ። መስጠቱ የአገልጋዮቹ ጌታ ምን አይነት ሰው ነው ብለን ብንል ቅን ነው፣ ስስታም አይደለም። ሀብቱ እኮ ማስቀመጥ ይችል ነበር። ሀብቱ በተዘጋ ቤት ውስጥ ያልቆለፈ ነገር ግን
ገንዘቡ ደግሞ ዝም ብሎ ሊበትን ያልፈለገ ሰው ነው። አሁንም እግዚአብሔር ብለን ብንል ያገልጋዮቹ ጌታ እግዚአብሔር ነው። ሀብቱ ሙሉ ሰጥቶናል። ህይወት ነው በቃ ሀብቱ ህይወቱ ነው። ህይወቱን አሳልፎ ሰጥቶናል። መስጠት የሚወድ ነው። መስዋዕት የሆነልን ነው። ይህ አገልጋይ ልክ መክሊት እንዲያተርፍ ለሁላችንም ሰጥቶን ሄደ። ለሁላችንም መክሊት ሰጥቶን ሄዷል። ነገር ግን መክሊቱ እንዲባክን እንዲጠፋ የማይፈልግ እንድናተርፍበት የሚፈልግ ሰው እንድናተርፍበት የሚፈልግ አምላክም ልክ እንደዚሁ ነው። ገንዘብ ሰጥቶን ገንዘቡ ዝም ብለን እንድንበትነው ወይም መክሊታችን ዝም ብለን እንድንበትነው ወይም ጸጋችን ዝም ብለን እንድንበትነው አይፈልግም። ያለ መክሊት ያለ ጸጋ ያለ ስጦታ የተወለደ የተፈጠረ ሰው በዚች ምድር ላይ የለም። ክርስቲያኖች ሁላችንም መክሊት አለን። ሁሉም ሰው መክሊት የራሱ የሆነ የተሰጠው መክሊት አለ። ለአንዳንዱ የመዘመር መክሊት፣ የማስተማር መክሊት፣ የማስታረቅ መክሊት። መክሊት ያልተሰጠው ፍጡር በዚች ምድር ላይ የለም። ይህ መክሊት ደግሞ ገና ተወልደን በምንጠመቅበት ሰዓት ከምንም በላይ በጥምቀት የእግዚአብሔር ልጅነትን የእግዚአብሔር ርስትነት የመውረስን እግዚአብሔር አባባ የምንልበት መንፈስ ከዚህ በላይ መክሊት የለም። መክሊቱን ሰጥቶናል ለእያንዳንዳችን። አምስት የተሰጠዋለ፣ ሁለት የተሰጠዋለ፣ አንድ የተሰጠዋለ። አሁን ጌታ መክሊቱን ሲሰጣቸው በየአቅማቸው ነው የሰጣቸው። ቁጥሩ ችግር የለውም፣ አያሳስበን። ቁጥር ለአንዱ ለምን አምስት ሰጠው፣ ለአንዱ ለምን ሶስት ሰጠው፣ ለአንዱ ለምን ሁለት ሰጠው፣ ለአንዱ ለምን አንድ ሰጠው ልንል አንችልም። ለምን? ሁሉም የሚችለውን በየአቅሙ ነው። አባ የራሳቸው አቅም አላቸው፣ ምዕመናን የራሳቸው አቅም አላቸው። ሁሉም በተሰጠው አቅሙ ለምን አምስት አልተሰጠኝም? ያጉረመረመም የለም። በማቴዎስ ወንጌል ላይ ስናነባው ለምን አንድ ሰጠኝ አላለውም። የቀበረውንም ሰው አንድ የተሰጠው ለምን አንድ ሰጠኝ አላለውም። በአቅሙ 20 ሊትር ጀረኪና የሚይዘው 20 ሊትር ከሆነ 20 ሊትር ነው። 40 ሊትር አንስተን ብንገለብጥለት አይሸክም፣ አይችለውም። ዋናው ቁጥሩ ላይ ሳይሆን ማትረፉ ላይ ነው። የትኛው የአገልጋዮቹ ጌታ ክርስቶስ በቁጥሩ ላይ አይደለም። አቅማችንን ያውቃል። የምንችለው ከምንችለው በላይ የምንሸከምበት ነገር አይሰጠንም። ግን ምንድን ነው? መክሊት ስጦታ ነው። ለእያንዳንዳችን መክሊት ሰጥቶናል። ግን መክሊታችን እንዲባክን አይፈልግም፣ ወይም እንዲቀበር አይፈልግም። እነዛ አምስት የተሰጣቸው እኮ ለፍተው ጥረው ግረው መከራን ሸክምም ሁሉ ተቋቁሞ ነው ያተረፉት። አምስት መክሊት ያተረፈው አምስት አምስትና አምስት ስንደምር 10 አትርፈዋል። ሁለትና ሁለት ስንደምር 4 አትርፈዋል። ልክ እንደዛ በመጽሐፍ ቅዱሳችን ራሱ እነ ዳዊትን ብንወስድ የማስተዳደር መክሊት ተሰጥቷቸው ነበር። እነ ዮሴፍ ግብፅን የማዳን መክሊት ነበራቸው። እነ ኤርሚያስ ህዝብን የመገሰጽ መክሊት ተሰጥቷቸዋል። ለእያንዳንዳችን በልካችን በመጠናችን በአቅማችን መክሊት ተሰጥቶናል። ክርስቲያኖች የማቴዎስ ወንጌል ምዕራፍ 10 ቁጥር 30 የእያንዳንዳችሁ የራስ ጸጉር ራሱ የተቆጠረ ነው ከተባለ
ጌታ ለእያንዳንዳችን አቅማችንን ያውቃል። በስንት ብናተርፍ ያተርፋሉ ይችላሉ። በአቅማችን ልክ ጌታ ሰጥቶናል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ ለእያንዳንዱ ስጦታ እንደተሰጠው በግልጽ ትንቢት የመናገር፣ በልሳን የማስተማር፣ አጋንንትን የማስወጣት፣ የማስተማር፣ የመዘመር፣ ጥበብ፣ እውቀት፣ ሁሉም ነገር ተሰጥቷል። ታዲያ መክሊታችን የት ነው ያለው? እነዛ አምስት ተሰጥቶት አምስት ያተረፈውና ሁለት ተሰጥቶት ሁለት ያተረፈው በመጀመሪያ አንደኛው ጉዳይ ምንድነው? አከበሩት። ጌታቸውን አከበሩ። አትርፉ በማለት አዟቸው በሚሄድበት ሰዓት አክብረው የተሰጣቸውን መክሊት ተቀብለው አመስግነው ምን ሆነዋል? አትርፈውበታል። አመስግነው ስለተቀበሉ ምስጋና ጠበቃቸው። አላጉረመረሙ። በቃ ባለን ያለን በቂ ነው። ክርስቲያኖች ከዚሁ ልንማር የሚገባው ነገር ያለን ይበቃናል እንበል። ባለን እንደሰት፣ ባለን ጸጋ እንደሚበዛልን እንመን። ምን አላቸው? ምስጋና። ወደ ጌታ ደስታ ግባ። አሁን የዚህ ወንጌል የዛሬ ሰንበት ቁም ነገሩ እዚህ ጋር ነው። ማን ነው ወደ ጌታ ደስታ የሚገባው? የትኛው ሰው፣ የትኛው አገልጋይ ነው ወደ ጌታ ደስታ ግባ? ወደ ጌታ ደስታ ግባ ማለት እኮ ወደ መንግሥተ ሰማይ ግባ፣ ና ከቅዱሳን ጋር ተደመር፣ ከቅዱሳን ጋር በህብረት ኑር እና የሚያተርፍ ሰው ነው። ምስጋናን ቻራቸው፣ ምስጋናን ለገሳቸው። ኑ አንተም አምስት አትርፈሃል፣ አንተም ሁለት አትርፈሃል፣ ኑ ወደ ጌታ ደስታ ግቡ አላቸው። ክርስቶስ ባተረፍን ልክ፣ በመጀመሪያ በተሰጠን መክሊት ልክ ስናተርፍ፣ የሰጠንን አምላክ ስንቀበል፣ ስንወደውና ስናከብረው፣ ከዛም በኋላ ስናተርፍ፣ ኑ እናንተ የእግዚአብሔር ቅዱሳን፣ ኑ እናንተ የእግዚአብሔር ጻድቃን ወደ ተዘጋጀላችሁ ቦታ ደስታ ግቡ ይለናል። ሌላው ምን አለ? ይተሳሰበናል። መጨረሻ ሲመጣ ክርስቶስ በሚመጣበት ሰዓት ይተሳሰበናል። ምንድነው የሚተሳሰበን? አምስት ሰጥቼህ ነበር የት አደረከው? ይፈልጋል። ሊተሳሰበን ይፈልጋል። ምን አለብን ማለት ነው? እዳ አለብን። ከቀበርነው እዳ አለብን። የተሰጠን እዳ አለ። ያ እዳን ተቀብለን ማትረፍ ካልቻለን የክርስቶስ የፍቅር እዳ አለብን። የማስተማር እዳ አለብን። ወንጌልን የመስበክ እዳ አለብን። ያ ደግሞ ካላደረግን ምን ያስባል? ይተሳሰበናል። አንተ ደግ አገልጋይ ወይም አንተ ክፉና ሀኬተኛ አገልጋይ። መተሳሰብ። ሌላው ሹመት ይጠብቀናል። በሉቃስ ወንጌል አስር የሰጠው አስር መክሊት የተሰጠው አገልጋይ አስር ሲያተርፍ ክርስቶስ ምን አለው? በአስሩ ከተሞች እሾመሃለሁ። አምስትም የተሰጠው በአምስቱ ከተሞች ይሾማል። ምንም የተሰጠው ግን እሱ እሳት ምንም ያላተረፈው ግን እሳትና ዲን ይጠብቀዋል። ከዚህ መድኃኔዓለም ደግሞ ይርዳን። ካለማትረፍ ቸሩ መድኃኔዓለም እንዲረዳን። እኛ መክሊቶች ነን። በራሳችን የተሰጠን መክሊት ደግሞ ልንታበይበት አይደለም። አንዳንዱ ጥበብ ተሰጥቶኛል፣ ማስተማር እችላለሁ፣ እውቀት አለኝ፣ ነብይ ነኝ፣ በልስጣን መናገር ይችላል። ልንታበይበት አይደለም። ወይም የተቀበልነው የምንኮራበት አይደለም። ልንኮራበት አልተሰጠንም መክሊት። አንዳንዶች እኔ ጎበዝ አገልጋይ ነኝ፣
እኔ ደጋ አገልጋይ ነኝ፣ እኔ ምርጡ ዘማሪ ነኝ። ይሄ አይደለም ልንኮራበት አይደለም፣ የተሰጠን መክሊት ልናተርፍበት ነው። ታዲያ ታማኝ አገልጋይ ማን ነው? አንዳንዶች አምስት የተሰጠው ምናልባት አምስት ካህናቶች ሊሆኑ ይችላሉ፣ ወይም አምስት ርዕሰ ሊቃነ ጳጳስ ሊሆን ይችላል፣ ሁለት ካህናት ሊሆን ይችላል፣ አንድ ምዕመናን ሊሆኑ ይችላሉ። ሁሉም በየእንትናቸው ተሰጥቷቸዋል። አንዳንድ ትርጓሜዎች ደግሞ አምስቱ የስሜት ህዋሳቶቻችን ሊሆኑ ይችላሉ፣ አምስቱ የኦሪት መጻሕፍት ሊሆኑ ይችላሉ በማለት ብዙ አንድምታ ይሰጣሉ። ነገር ግን እውነተኛው ነገር ምንድን ነው? መክሊት አምስትም ሁለትም ሶስትም ቢሰጠን በዛም መክሊታችን ማን ነው? ይሄ የተሰጠው ማን ነው? ከርዕሰ ሊቃነ ጳጳሳት ፍራንቺስኮስ እስከ ምዕመን ታች እስካለው ህፃን ልጅ ድረስ መክሊት ተሰጥቶናል። ያ መክሊት ቁጥሩ ሳይሆን አትርፈናል ወይ ነው። ታማኝ አገልጋይ ማን ነው? በተሰጠው መክሊት የሚያተርፍ ልክ እንደ ክፉ አይነት እንደተባለው አይነት ሰው ሳያተርፍ መክሊቱን የሚቀብር አይነት አይደለም። በህይወታችን ለትዳራችን ታማኝ ከሆነን ትዳራችንን የምናከብር ከሆነ አንተ ታማኝ አገልጋይ በቃል ኪዳን ከብረሃልና እስከ መጨረሻይቱ ዘልቀሃል፣ ጌታ ወደ አዘጋጀልህ ስፍራ ግባ የሚባለው በትዳሩ ታማኝ የሆነ በክህነት አገልግሎት የእግዚአብሔርን መንጋ የምንጠብቅ ከሆነን እናንተ ታማኝ አገልጋዮች። ግን የእግዚአብሔር መንጋን በሚገባው ማንንከባከባቸው ከሆነ እናንተ ሐኬተኛ አገልጋይ። ለእያንዳንዳችን በመስፈሪያችን ልክ ይሰፈርልናል። ለእያንዳንዳችን በዘራነው ልክ እናጭዳለን። ለእያንዳንዳችን ባደረግነው በዚህ በኖርነው ልክ እዛ ምን ይጠብቀናል? በሚዛን ላይ እንቀመጥና የትኛው ነው የሚያደላው? ሚዛን ላይ ስንቆም ደግሞ እንዳንቀል ልንጠነቀቅ ምዕመናኖች ያስፈልጋል። ለዓለማዊ ነገር የማይሮጥ አሁን ለምሳሌ ሄጄ ወስጄ ቀበርኩት፣ ወስጄ ፈርቼ ቀበርኩት። አንዳንድ ሰነፋል የማይሰራ መክሊት ተሰጥቶት እጁን አጣጥፎ የሚቀመጥ አለ። ይሄ ሰው ልክ እንደዚህ አንድ መክሊት ተሰጥቶት እንዳላተረፈው አይነት ሰው ነው። ይሄ ራሱ ሞኝና የሞኝ ሞኝ የተባለው ለምንድን ነው? ምንም ብትፈራ አላተርፍም ብትልም ወይም ጥሩ ገቢ አላገኝም ብሰራም ብዘምርም ባስተምርም ምንም ለውጥ አይመጣም የሚል አይነት ሰው ቢያንስ ገንዘቡ ለምን በባንክ አታስቀምጥም? እኔ ስመጣ ወለዱን እቀበልህ ነበር። እና ሰነፍ አገልጋይ ታማኝ አገልጋይ አይደለም። ሰነፍ አገልጋይ ቅድም እንደተባለው አንድ መክሊት ተሰጥቶት እንደቀበረው አይነት ሰው ይሆናል። በተሰጠው በትንሹ መክሊት የሚያመሰግን ሰው ታማኝ አገልጋይ ይህ ነው። የማያጉረመርም ባለው መክሊት ይበቃኛል የሚል ሰው ይህ ነው። በእሳት የሚጣለው በእግዚአብሔር ላይ ቅድም እንደሰማችሁ አንተ ካልዘራህበት የምታጭድ ካልበተንህ የምትሰበስብ የተባለው እዚህ ጋር ራሱ ሰውየው የመጨረሻ ሰነፍ እንደሆነ የምንገነዘበው በምንድን ነው? ተሰጥቶታል እኮ አንድ ተሰጥቶታል። ግን ካልዘራህበት ሰው ዘርቶ ያገኘውን አካፍሎት ሲመለስ ምንምም ሳያተርፍ አንተ ካልዘራህበት የምታጭድ ብሎ ከጌታው ጋር ይህ ሰነፍ አገልጋይ የዘራበትን ወስዶ ሰጥቶት ያልዘራውን የምታጭድ እንዳለው እንዳንሆን መድኃኔዓለም እንዲረዳን ያስፈልጋል። ላለው ይጨመርለታል። ከዚህ አንድ ከተሰጠው ምንም ካላተረፈው ወስዳችሁ ላለው ይጨመርለታል። ይህ ብዙ ጊዜ ለስጋዊ ነገሮች እንጠቀምበታለን። ለምሳሌ አንድ ሰው ሀብታም ሆኖ
ሎተሪ ቢደርሰው ምንድነው ያለው ይጨመርለታል እንላላ እንደዛ አይደለም በዚህ ቋንቋ ግን የተለየ ነው በተሰጠው ልክ ስላተረፈ ታማኝ ስለሆነ ምን እንደገና በበረከት ላይ በረከት ይጨመርለታል በደስታ ላይ ደስታ ይጨመርለታል ይሄ ነው ያለው ይጨመርለታል ታዲያ ክርስቲያኖች በየቤታችን ሆነን ይሄ ዘ ገብርሄር ታማኝ አገልጋይ እኔ ይሁን በእውነት በእግዚአብሔር ፊት ቆሜ የሚመሰክርልኝ ሰው ነኝ ማን ነው ታማኝ አገልጋይ ያለ ፍሬ የተፈጠረ ሰው የለም መልካም ዛፍ ከመልካም ዛፍ መልካም ፍሬ ይለቀማል የተፈጠረ ነው ፍሬ እንድናፈራ ነው ክርስቲያኖች ይህ ደግሞ ከመልካም ስራ ጋር እምነትን ከመጠበቅ ጋር እምነትና መልካም ስራ አንድ ላይ ሆነው ካልሄዱ ለብዙ ጊዜ ምን ይሆናል ያለ እምነት ብቻ አለን ብለን መልካም ስራ የማንሰራ ከሆነ እምነታችን የሞተ ባዶ ነው በብዙ ለመሾም ደግሞ በጥቂቱ መታመን ይገባናል በብዙ እንድንሾ በጥቂቱ መታመን አንድ ሰው ወደ ሌላ ቦታ ሊሄድ ሲል ላንዶ አገልጋዩ ምን ይሰጠዋል አንድ ሙዳይ ላይ አንድ ወፍ አድርጎ አስቀምጦበት ከድኖ እኔ እስከመጣ ድረስ ይዘህ ይህ እቃ ይዘህ ለቤተሰቦች ያድርስ ይለዋል እና ሰውየው ሀብታም ስለነበረ ይህ የሰጠው ሰው በጣም ሀብታም ስለነበረ ገንዘብ ሊሆን ይችላል ወርቅ ሊሆን ይችላል አድርስ የተባልኩት በማለት ሊያድርስ በሚሄድበት ሰዓት ዓለማዊ ነገር ሲያታልለው ልክፈተው በማለት ሲል በሚከፍተው ሰዓት ወፊቷ አመለጠች በረረች እና ምን ከበረረ ደግሞ ልትይዘው አችልም ይሄው ታማኝ አገልጋይ ነው በጥቂቱ ካልታመነ በብዙ ልንሾም አንችልም ክርስቲያኖች በእያላችሁበት የክርስቶስ ፍቅርና ሰላም ይብዛላችሁ በዛሬ ሰንበት እስከሚቀጥለው ሳምንት ድረስ ምን ይደረጋል ስለ ታማኝ አገልጋይ ይዘመራል ይሰበካል ይነገራል የክርስቶስ ፍቅር ሰላም ይብዛላችሁ አሜን የእግዚአብሔር አብ የእግዚአብሔር ወልድ የእግዚአብሔር መንፈስ ቅዱስ በረከት ከሁላችሁም ጋር ይደር አሜን